ጓደኛዬ ደህና አይደለሽም እንዴ? አዎ ደህና ነኝ። ሳይሽ ግን ደህና አትመስይኝም። የጨነቀሽ ነገር አለ እንዴ? አዎ ጨንቆኛል። ስራም በዝቶብኛል። እንደምታውቂው የሰርጋችን ቀን ደርሷል እና ዶክተር ማማከር አለብንና ምንም ጊዜ አላገኘሁም። ማለት ለቤተሰብ ምጣኔ፣ ስለ ተላላፊ በሽታዎች የት እንዴት ምን እንደሆነ ዶክተር ማማገር ፈልጌ ነበር፣ ግን ጊዜ አላገኘሁም። ዶክተር እንዴት ማግኘት እንደምችል ታውቂያለሽ? ስለ ዮኮ ዶክተር የጤና የጥሪ ማዕከል አልሰማሽም እንዴ? አልሰማሁም። ምንድን ነው ደግሞ እሱ? ዮኮ ዶክተር 7024 ላይ በመደወል ሐኪሞችን የምታገኝበት የጥሪ ማዕከል ነው። ስለዚህ 7024 ላይ በፈለግሽው ሰዓት በሳምንት 7 ቀን ሙሉ በቀን 24 ሰዓት ሙሉ ክፍት ነው። ስለዚህ ደውለን ማነጋገር እንችላለን። ስለዚህ መደወል እንችላለን? አዎ ዮኮ ዶክተር 7024 ስለ እርስዎና ስለ ቤተሰቡ የጤና ሁኔታ ያማክራል። እርስዎንና ቤተሰቦን ያስጨነቀ የጤና እክል ሊኖር ይሆን? ዮኮ ዶክተር 7024 ስለ እርስዎና ስለ ቤተሰቦ በማንኛውም ጤናና ጤና ነክ ጉዳዮች ያማክራል። ስለ ማንኛውም የውስጥ ደዌ ህመም፣ ስለ ልጆ ጤንነትና የእድገት ሁኔታ፣ ስለሚወስዱት መድኃኒት በቂ ግንዛቤ ለማግኘት፣ ስለ ስነ ተዋልዶ ማርገዝ አለመቻልና ስለ ጤናማ የጾታዊ ግንኙነት፣ ከልክ በላይ ለሆነ ውፍረት ምክር ለማግኘት፣ የሚታከሙበትን የጤና ተቋም ጥቆማ ለማግኘት፣ ለማንኛውም ድንገተኛ አደጋ የመጀመሪያ እርዳታ አሰጣጥ ምክር ለማግኘት፣ የአምቡላንስ አገልግሎትን ለማግኘት፣ ስለ ኮቪድ-19 እና ተያያዥ ጉዳዮች ሐኪሞን በስልኮ ያማክሩ፣ ይታከሙ። 7024 ዮኮ ዶክተር ባሉበት ጤና ይስጥልን።